ቅዱስን አብና ቅዱስ በደናን አብሻራን ሲመሰለ አባባችን አብና ብሌ አምድርድማ ፍረና ፍሬ ተከባበልናን ምስሎናን ሰማያዊ አምላክ ነው እግዚአብሔር እድሜ አለም እድሜ ይሁ ለዓለም ሲራር በዘርሃና ምድራዊ የሆነ ሰማያዊ ሀገርና ትልሃለን ስጋዊ የሆነ መንፈሳዊ ህይወትና ስነህት ይገዘና ናዚያ ቢራላህ ናዚያ ቢራላህ ቅዱስ አምላክ እግዚአብሔር ንልያ ንስሮ ዓለም ፕሮግራም ዛሬ ለዓለምና ለዓለም አይምሮና ከፈና ፈናጅ አድርገናና በመጀመሪያ ግን ሁላና አብታሃት ይናዩ ዘለና የምክንያት ክብረ በዓል ከሶዓተ ሊቃናት መላእክት ተሐደ ዝኾነ መልአኩ ቅዱስ ሩፋኤል ምክንያት ትምግባር እዩ። ስለዚህ በዚህ ምክንያት እዚህ በዓል እዚ ዋላኳ አፋጉን የተሰረሰ ዝውዕል እንትኾነ ብምክንያት ናብ ዕለት እዚ ተቀራሪቡ 30 ነሓሰ ዝበዓል እኳ እንተሃለዎ በዚህ ምክንያት እዚ እነብሎ በዓል ብምዃኑ ግን ለአባሊቀ መላእክት ቅዱስ ሩፋኤል ከተዛረብና ከተሰግር አይንደልን ኢና። ምክንያቱ እዚ መልአክ እዚ ንደቂ ሰባት ዘለዎ ተራዳይነትን እግዚአብሔር ዘለዎ ቅርበትን ፍጹም ዝኾነ እግዚአብሔር ዝተዋህቦ ቃል ኪዳንን አቅን አምላክ አይስረዝኮን። ስለዚህ በዚህ ምክንያት እዚ ድማ ሊቀ መላእክት ቅዱስ ሩፋኤል አምላ ዮሐንስ ወንጌላዊ ቅዱስ ዮሐንስ ምዕራፍ 8 ተካቶ ወደፉ ተጠቂስዎም ዘሎ ሰዓተ ሊቃናት ድማ ሰማያት ተራእዩ ካብ ተጠቀሶም እዚ ሓደ ሊቀ መላእክት ቅዱስ ሩፋኤል ከምኡውን አቦና ቅዱስ ሄኖክ ካብ አዳም መተቻው አይወለዶ ዝነበረ ዛዋ ሄኖክ ዛረብን ከሎ ካብቶም ሊቃናት ወገን ዝኾነ ሓደ ክፍል አብራአዩ ምዕራፍ 9 ተጠቂሶም። ስለዚህ በዚህ ምክንያት እዚ ሊቀ መላእክት ቅዱስ ሩፋኤል ካብቶም ዓበይቲ ሊቃናት መላእክት እግዚአብሔር በክብሩ ዘክበሮ ዝተፈላለየ ናይ ክብር ስያሜ ድማ ዝተዋህቦ ዓይቢ መልአክ። በዚህ ምክንያት እዚ ድማ መፀዋዕታ ስያሜ ቅዱስ ሩፋኤል ፈታሄ ማህፀን እናት ባህሪ ጽዋ ኩም ድማ መልአክ ከብካብ ተባሂሉ ይንገረሉ። ካብቲ ወፃኢ እውን መንገዲ ዝመርሕ መልአክ እናተባህለ እውን ካብቲ ፅውዑ ሰለስተ ስያሜታትን ካልኦትን ዝተዋህቦ ዓይቢ መልአክ ናይ እግዚአብሔር። ስለዚህ በዚህ ምክንያት እዚ ቅዱስ ሊቀ መላእክት ሚካኤል ኣብ ታሪክ መፅሓፍ ቅዱስ እግዚአብሔር ዘደንቕ ተኣምራ ዝሰርሐ መልአክን ብተራዳኢነቱ ድማ ዝተመስከረሉን ምዃኑ ኣብ መፅሓፈ ጦቢት ካብ ናይ 81 ቅዱሳት መፅሓፍ ብዛዕባ ሊቀ መላእክት ቅዱስ ሩፋኤል ብዝርዝራዊ መግለፂ ጠቂስዎን። ስለዚህ በዚህ ምክንያት እዚ ኣብ መዓር ቅዱስ ቤተክርስቲያንና ነቶም ቅዱሳን እግዚአብሔር ዘኽበሮም ከተኽብር እግዚአብሔር ዝቀደሶም ክትቅድስ እግዚአብሔር ለእንዘበሎም ድማ ልዕልክተብሎም ስለዝግባአ በዚህ ምክንያት እዚ ናይ መልኣኩ ቅዱስ ሩፋኤል ክብረ በዓል ምክንያት ብምግባር ኣብዚ ቅዱስ ኣብነድሪ ተኣኻኺብና ዘለና እምባር ቅዱስ እግዚአብሔር ኣምላኽና ንበዓልና እንባርከሉ እንቅደሰሉ መንፈሳዊ ፍርእ እነፍርየሉ በዓል ዝኾነና መልኣኩ ቅዱስ ሩፋኤል ንወለተ ራጉኤል ብፀጋ መንፈስ ቅዱስ ዝመልአ መልኣኽ ንዓናውን ኣብ መንጎና ተረኺቡ ባዕዳው ናይ በረኸት ክባርኸናን ብፀጋ መንፈስ ቅዱስ ክመልኣና ናይ እግዚአብሔር ሰናይ ፍቓድ ይኹነልና። ኣቦና ቅዱስ ዮሴፍ ኣብ ዝተዛረበ ሕያው ቃል አቦሊ ዘፍጥረት ምዕራፍ 18 ታይ ቃል ተዛሪቡ ብጀታፊ ካብ ህፃንነት ጀሚሩ ዝረድኣን ዝነበረ መልኣኽ ነዞም ህፃናት እዚኣቶም ንደቀይ ድማ ይባረኽ ኢልዎ። ስለዚህ ቅዱሳን መላእክት ናይ ምብራኽ ፀጋ ተዋሂቦ በዚ ምክንያት እዚ ድማ እቲ ሚኖ ድማ ንኣቦና ቅዱስ ዮሴፍ ደቁ ዝባረኸ መልኣኽ ሎሙን ኣብ መንጎና ተረኺቡ ክባርቀና በረኸት ቅዱሳን መላእክት ክንቀበል ብናይ ቅዱሳን መላእክት መና ተመጊብና ፍጹም መንፈሳዊ ተመልኢና መንፈሳዊ ዕዮን ዓየለ ሓይሊ ክንረክብ እግዚአብሔር ብፀጉ ይደግፈና። ኤልያስ እኳ ኣብቲ ናይ ጭንቅን መከራን ዘመን በቲ ካብ እግዚአብሔር ተላኢኹ ዝመፀ መልኣኽ ክርስተ ሰማይ ምስተነገረ ንኣርባዓ ለይትን ኣርባዓ መዓልትን ዝኣክል ሓይሎ ከትቡ ፀጋ እግዚአብሔር ተመልአ ይብል ብፀሓፈ ነገሥት ተጻፈ ያውቃል።
ምክንያቱን አቀርመኔ ወርዱ ሆነ ዝነበረ ብዙ አመና ነው ስለዝነበረ በዚ ምክንያት ዝድማ መግብ ራባሉ ወይማ ማየት ተገሉ ብቃለሉ ቦታይ በዚ ምክንያት እግዚአብሔር ነዚህ ንወድማ ነርበአም አልታዛክል ካብጉስ አቃብና ሀደም ዝነብር ዝነበረ ንወድማ ንሰብ ዝድማ እግዚአብሔር ደደፍሪና አልብ በረከት ከፍትቦ ይደል ስለዝነበረ ካፋ ዝደቀሰላ ገረብ ምናከ እግዚአብሔር ካብ ሰማይ ተላየኩ መጠይብን ለታብደካ አንተ መልአክ ለረፍተብነት ኤልያስ ድማ መልአክ እግዚአብሔር ዳሰሳ በኃይል ድማ ተነቀተ ምክንያቱ ኢድ መልአክ እግዚአብሔር ዳሰሳ ሰብነት መንፈስ ቅዱስ መልአክ በመታየት ምላለ ኃይል ትረክብ ያሞ ኤልያስ መንፈስ እግዚአብሔር ዘተላከ ቅዱስ መልአክ ናማተሉ መጠሞ ዳሰሶ ኃይል ድማ ረከበ ካብቃቱን ተበራበረ ኢድ መልአክ ድማ ተነገበ እዚህ ኢድ መልአክ ተመገበ መግብ ድማ ለታላታ ነርባአም አልክን 40 ለይትን በአክል ፍጹም ጸሪባ ኃይል ትረክብን አቀርመሌ ወጥንባ በኃይል ፍአት ነብራሉ ኃይልን አቃረበይ ስለዚህ ቅዱሳን መላእክት ንረድኤትና ዝላሁ በጥበብ እግዚአብሔር ናይ እግዚአብሔር መልእክተኛታትን ለወድማ ምዝአመኖምን ፍጹም ጸጋ ዝዘክሮም ድማ ጸጋ መንፈስ ቅዱስ ኃይል ብቻይ መንፈሳው ለዚሁ መልአክ ይሁን ስለዚህ ለቅሰባት መላእክት እግዚአብሔር ፈራዲዮ ለድማ ተጸጋም ካልክ ያብሔር ኃይል ዝረኩልኦም ምክንያቱ መላእክት ናይ እግዚአብሔር ስም ተሰቀሙ ናይ እግዚአብሔር ስም ድማ ክብር በዚ ምክንያቱ ቢዩ እግዚአብሔር መልአክ ነቢያት ቅዱስ ሆቴ ካብ ባርነት ለጣውቂው ካብ እግዚአብሔር በፈለጽ ለነበረ ፈርዖን ባርነት የእስራኤላውያን አላቂቁ ለድማ ምድረ ቃዴስ በረሃ ሲቁሙሉ ዝነበርዋን እግዚአብሔር ሆቴ ከምዲሩ ሙሴ ሆይ ይሎ ቀቀድሜ ካመላእኸይ ይልካለሁ አቀድሚው ግና ተጠንቀቅ ቀቀድሜ ካመላእኸይ ይልካለሁ አቀድሚው ግና ተጠንቀቅ ለሱስ ፈጋው ለጅፋካ ነገር ተነግረካዩ ገለል ሐዝን ጋር ምትትዛው ግና ተቀልፈካዩ ምክንያቱ ስመያውልም ሆይ ቅዱሳን መላእክት ስንግዚአብሔር ዝተሰከሙቆ ቅዱሳን መላእክት ስንግዚአብሔር ዝመሩዩ ቅዱሳን መላእክት ተፈብረ እግዚአብሔር በግዚአብሔር ቅዱሳን መላእክት ክብር እግዚአብሔር ዘይም ቁራ ዝብሮ ለተመክንያቱ ቢድማ መልአኩ ቅዱስ ገብርኤል ናነድማ ናብካን ዘካርያስ ሰላይ ሁሉ መጸልዋን ዛዕባናቱ ማንነት ትምስክራሉን ከሎ ሳይድር ቃል ይተዛሪቦ አኔ አቀድም እግዚአብሔር ደው ዝብል መልአክ እዛ አቀድም እግዚአብሔር ደው ዝብል ንገጽ እግዚአብሔር ዘይም ቁራ ዝብል እግዚአብሔር ዘይም ቁራ ቅዱስ እግዚአብሔር ወይ ታስራዊት ናይቆትና ጉይትነቱ ምስጋና ፍጹም በፍቅር መልአላና በልዘነስሉ ቅዱሳን መላእክት ለእግዚአብሔር ብለይ ምቁራ ዝሪው ገጽ እግዚአብሔር ዝሪየሞ ካብያቱም ሐዲድማ መልአኩ ቅዱስ ሩፋኤል ቅዱሳን መላእክና እግዚአብሔር በመልአኩ ቅዱስ ሩፋኤል በረከተ ረድኤትን ጸጋን ሀብትን ያድለና እዘን ቅዱስና ቅዱሳን መላእክት ግን ሐደ ነገር እስቂልና የውዘለና በዓል ቀንድ ዕላማ በምክንያት ቅዱስ ሩፋኤል አቡነ ሰለስተ ዝበዓል ዛለ ፍዚያ ናይ ነገር ምጣት አንታ ተባይላ ዝነገረና ናይ ሰማይ መጻፍቱ ተፈጸመና እግዚአብሔር ድማ በመጀት ቅዱስ ሩፋኤል አልኪዳንን አማላጅነትን ለቆምና በእግዚአብሔር ዝቀርቡ ጸጋ ዝበላ አለ ተባይላ ፍዝነለያ ስለዚህ በዚህ ምክንያት ቢ ምናልባት ናይ ሰማያት መጻፍቱ መጻፍን መጣውናሎ ማለት አይኮነን ለቅዱሳን መላእክት ምጽዋቱም ክብሪ ለምግላጥን ምጣቱን ስለዘለለ ስለዚህ ድማ በዚህ ምክንያት ቅዱስ ሩፋኤል ካብ እግዚአብሔር ተራዳኢነቱ ወይ ማለት አብ መጽሐፈ ጦቢት ተጻፈ ያውቃል አብ ለዕሊ ማለት ጦቢት ወዱ ዝነበረ ጦቢያ ዝተፈጸመ ዘደንቅ ተአምር ነታኑስ ዘመናት በአጋንን ተወሪሶማ ስሳቀል ዝነበረ ቶለ ሰራዊኤል ሳራ ነታኑስ ዘመናት ካብ እግዚአብሔር ረድኤትና ተጸቤት አብ ዘመናታ ሁሉ ካብ ሰብአይ ተፈልያ ክነብር ዝነበረ ሳራ ኖድማ ኖድማ ጥንቃ ክሪዋ በመከራ ተታሂዳ ንዘተወቶም ሰውድማ ምታክ ነብሩሉ ዝኾነ ኃይል ተሳይልዎም ንበይና ድማ ከመበለት ተወሲና ተነብስ ነበረ ሰበያ እዚ ጥራህ አይኮንና ምክንያቱ እዚ ነብሩሉ ዝነበረ ሲወት ብዘይ ሰብአይ ምንባራ ጥራህ ዘይኮነ እቶምና በአዝ መጡ ዝነበሩ ሰውቶን ምስአም ስቀረቡ እዚ ምስአ ሀዲሩ ዝነበረ ጋሚ ይቀስሎም ስለዝነበረ ይቀስሎም ስለዝነበረ እዩ በዚህ ምክንያት ሰው አተሰቦት የተወት እቶም ሰው አተየስቦታ ድማ በምክንያት ሀቢሩ ዋክ ነበር ጋን የሚቀስሎም ነበረ ብድሕር እዚ ያምነበር ሻሙናይ ለድማ ጦቢያ ብዱ መልአክ ቅዱስ ሩፋኤል እናተላኸ ናውላውለ ትሳራለት
ለሌት ቅዱሳን መላእክት አይን ክብር ዘለወዩ አዝመጣፍሪ መላእክቱ ቅዱስ ሩፋኤል ተገብረ ተራራይነት በተፍሕ ተጠቅሰን ካለው ለድማ ጾቢያ ተገብረሉ ዘለንም ታምራት ጠይቱ አድእግሩ ሩፋኤል ተንበርክሁ ተገሌ ለቅብሩ ሩፋኤል ማአመና ለንጠይቱ ብለቻው ስለዚህ ቅዱሳን መላእክት ለሌት እግዚአብሔር ሁሉ ጊዜ ቆሙ ለድማ ወለት ራፍኤል ካፍታሊዋ ዝነበረ ጋኒን አገላግሉ በመገጅ ኖርማ ንጦቢያ ሰባያ ከምትገብሮ ኃይል ዘሃቤ ኖርማ መልአኩ ቅዱስ ሩፋኤል በዚህ ምክንያት ቢድማ መልአክ ከብካ ሰባይ ይጥዋ ምክንያቱ ንጦቢያ ኖርማ ንጦቢያ ንሳራ ዘታታት ወይ ንመርዖም ባሪሁ ዘሃለ መልአክ ስለምነበረ በዚህ ምክንያት እዚህ ሰላምለ ተኦ መልአክ ከብካ ይሁንልኝ ምክንያቱ ንሱ መልአክ ከብካ ናይ መልአክ ከብካቢ አጃቢ ተባይሉ ጥዋ መልአክ መልአኩ ቅዱስ ሩፋኤል በዚህ ምክንያት አይፈነን አዲሳችን ቀናብ አይለሉ መከረና ዝብር ተአሉ ታረንድም አመና አብጸበሉ ንሞት ተቀሩ እንጣማ ከረና ተከበበልዋን በዚህ ተራዳይነት መልአክ ግድማ ታመከረን ታጣርህን እንደማይገናኛ ምክንያቱ መልአክ ቅዱስ ሩፋኤል ፈታዬ ማህፀን ተባይሉ ተጠውዐ ለጌታ አስረዴት አግዚአብሔር ሰንዝረድ እግዚአብሔር ዳሃው አይል ቃል ኪዳን ዘለወ መልአክ ስለዚህ በዚህ ምክንያት እዚህ ቅዱስ ሩፋኤል ካፈ አበይት ሊቃናተ መላእክትን የታጋኒ ሐሪዋ ስነበረ ወለ ሥራውኤል ካብነበራ ላይ ቀደም ዘከፈ ዘመን ቀንቲ ዋርከው አይዲ አይብን አዲስ አጋን ሐብ ይሄዱ እግዚአብሔር አምላክና ንጉስ መጥተው ዘመን መልአኩ ቅዱስ ሩፋኤል ትረዲየቱ ነትናይ ቀደም ሐዲያትና ቀንቲው ነትናይ ጋርነት ዘመንና አውጤው ካብከብ አፍነጻ አውጤው ለዚህ መጣመት በአዲስ ዘመን በአዲስ ህይወት እንደማሐደረሉን ስነበረሉ ትረዲየቱ ይደግፈና ለዚህ አይብ ቀናይ መልአኩ ቅዱስ ሩፋኤል ትረዲየቱ ገና ምን ወለ ተራውኤል ወአንዶም አባራውኤልን አይንቱ ገና አወር ስለነበረ ይብል ናይንቱ ወለ ተራውኤል ኮነድማ ንራውኤልን ኩወስ ናባውኤል ቀረበ ናይንቱ ድማ በትካው አሳ ዝረከው ይብል ሰላሳም ገር ዝረከው ሐሙትን ለድማ ናይንቱ ተክቡ ድማ ለተንጠል መጣይ ዘአራሉ ቅዱስ አምላክና እግዚአብሔር ናይንቱ አይንቱን ከይርቃ ዝተከፈነ አይንቱን አከቢቱ ለድማ ናይንቱ ጻይ ኢብራሃም አቋሚ ሰንዝሪያ አይንቱ ተበና ናዙ ሰናይ ተአብ ይሁንልና ምክንያቱ ሰላሰው ምድሪ ወአይንልዎ ዝደንሱ ወአይንል ለድማ ድሪ ወአይንልዎ ዘሰምዖ እንልዎ ዘስተውዕሎ ልብልዎ አቀደም እግዚአብሔር ግና ቆንጆ ይቆል ሰምዝጹ አብ ይሰምዕዎ ሰባ ቀንም ዝህሎ ይሪዎ ሰምዝዛርዎ ቃልድማ ይሰምዕዎ እግዚአብሔር ንዝዛርዎ ቃል ግና ይሰምዕዎ እግዚአብሔር ንዝነድማ ንዝፍጽሞ ዘደንም ተአምር ግና ዘያ አይጀብሎም ንዝነገር ቢያው ቃል ወይ ንዝፍጽሙ ልቦና ፍጹም ይሁሎም ስለዚህ ነብን ጸለቀና ህይወቱን አምላክና እግዚአብሔር ካትዘለቁ አለኝም እግዚአብሔር ዘፈላሊ ባርነት ኃጢአት ለጣውቂም እግዚአብሔርን ተአርቀል ይወተበና ለእግዚአብሔር ሰናይ ቃል ይሆነና ምክንያቱ ሎሚ ራቢኤል አይን ከፊቱ ዘኢብርሃን ዳሃቤ ቅዱስ ሩፋኤል ለውን በኃጢአት ዓለም ዘተከፈነ አይንና ከፊቱ እግዚአብሔር ገጽ ገጽና አይሉ ጸጋቴና ለዴት ይለክተና ምክንያቱ ሲስገር ሎም አይነለና እግዚአብሔር ግን አይራራኝ ሎም ይዝነለና ለእግዚአብሔር ዛረና ቃል ግን አይሰማና ይሆን ሎም ይቆናልና ለዝንገረና ቃል አይተውአልና ይሆን በዚህ ምክንያት እዚህ ጠበኛ ሰለሞን ከንቲ ብላ መጽሐፍ ምሳሌ እዚህ ህዝብ አምናርኩም ይሉ ነድማ ካልጠልማት ብርሃን ካልሐጢአት ነድማ ካልጽድቅ ድማ ሐጢአት ይሉ ነድማ ካልጽድቅ ሐጢአት መረጡ አምና ንጽድቅ ከም ሐጢአት ንሐጢአት ድማ ከንጽድቅ ቆጠሩ ንብርሃን ድማ ከንጠልማት ንጠልማቱን ከም ብርሃን ቆጠሩና በሌ ነቢ እግዚአብሔር ኢሳይያስ አብሰቢቱ ለዚያው ቃል እዚህ ተዛሪ ተወሎ ስለዚህ ዘመንና ተገላበጠ ዘመን ከይከው ለዝግርገርና ቃል አምንገብልብና ፍለስሮ ይግባና ምክንያቱ ነሎድማ ሐዋርያ ቅዱስ ጳውሎስ አቀዳማይ ቆሮንቶስ ጸሐፊ ያው ቃልን ታይብል ከንዝብል ያው ቃል ይዛረብ ማላፍ ክልተ ቁጥር 11 ለታሰብ ዘለው መንፈስ ለታሰብ ዘለው መንፈስ እንተ ዘይቆይሉ ለዚ አሰብ ዘለው ትፈጽ ሐደው ቃየለን ለታሰብ ዘለው መንፈስ እስሰብ እንተ ዘይቆይሉ ዝፈጽዋል አደ የልቆን ከመውን ለመንፈስ አምላክ ይሉ ለመንፈስ አምላክ እንተ ነው መንፈስ አምላክ እንተ ዘይቆይሉ ለታምላክ አምላክ ዘሎ ሐደው ቃል ተፈጽቆየለን ለተመንፈስ አምላክ ዘለ ሊሆን ፈጽቆን ለታምላክ ዘሎ ፈጽራ ስለዚህ
ነው ድማ በዚህ ምክንያት እዚህ ቅዱስ ሐዋርያ ቅዱስ ጳውሎስ እንደገና ተሐሲሉ ለዚህ ቃል ይዛረግ ንሕና ከአዩ መንፈሳዊ ነገር ምስ መንፈሳዊ አንሰባት እናሰማ ማዕና ጥበብሰብ ብዙ ንህሉሉ ቃል ዘይኮነስ በመንፈስ ቅዱስ ምንዝራብ ቃል እንዛረባለና መንፈስ እግዚአብሔር ዘይብሉ ሰብ ነዚህ ካብ መንፈስ አምላክ ዝመፅእ አይቀበሎ ዩ ከመይ ንዕኡ ውዕሽነት እዩ ማለት ስለዚህ ነዚህ ካብ መንፈስ አምላክ ዝኾነ ሰብ እቲ መንፈስ እግዚአብሔር ዘለዎ ሰብ አይቀበሎን እዩ ምክንያቱ ንዑ ዕሽነት እዩ ማለት ሎሚ ሰብነው ድማ ንህይወት ቤተ ክርስቲያን ጉዕዘ ክርስትና ከም ዕሽነት ዝቆፅሮ ዓለም ብዙሓት እዩ ቅዱስ ጳውሎስ አቀዳማይ መልእክቱ ያው ቃል ዝተዛረቦ ነዚ እዩ ንሕና ድማ ብዙሕ ነው ድማ ዓለም ዘርና ብብዙሓት ድማ ከምዝኻታ ተቆፀርና ነገር ግን ብዙሓት ዘህርሰብና እዩ ነው ድማ ብዙሓት እውን ከምዘይንረብሕ ቆፀሩና ንሕና ግና ሰማያዊ ኢየሩሳሌም ተስፋ ዘላትና ንብዙሓት ድማ ዘርባሕና ኢና እዩ ንብዙሓት ድማ ንዓና ከም ዓዕቱ ቆፀሩና ግን ከ ንብዙሓት ዘለርሰብና ኢና እዩ ስለዚ ናይ እግዚአብሔር ቃል ደቂ ሰባት ነቲ ካብ ምንሃብኖ ድማ ካብ ዓለም ዘይረኽብዎ ነገር ንክረኽቡ ሓይሊ ዝህብ ያው ቃል ናይ እግዚአብሔር ቃል ስለዚ በዚ ምክንያት እዚ ነቲ ዝበረሰ ሰብነትና ዝገነሉ ነቲ ዝበዝሐ ሰብነትና ዝፀርየሉ ነቲ ዝፀልመት ዓይንትና ዝበልሃሉ ነቲ ዝተደፍነ ልቦናና ዝኽፈተሉ ናይ እግዚአብሔር ቃል ስለዚ ነቲ ቃል እዚ እምበኣር ሎሚ ሃዋርያ ቅዱስ ጳውሎስ ሮሜ 30 ዝፀሓፈሎም መልእኽቱ ምዕራፍ 13 ካብቶ ዝዓሰርቶ ሓደ ከብቲ እዩ ቅዱስ ጳውሎስ ኣብዝያው ቃል እዚ ክዛረብን ከሎ እንታይ ነቲ ግዜ ኣሕዋቴ ነቲ ግዜ ፍለጥዎ ካብቲ ቃሱ ዝበላበሉሉ ግዜ ናባኻትኩም ኣመና ከምዝተቃረበ ፍለጥዎ እዩ ከመይ ምድሓን ናባኻትኩም ኣመና እናተቃረበ ፍለጥ ኣላሞ ኢሉ ኖ ድማ ግዜ ድማ ሕጂ እዩ ናባኹም ናሕባኹም ቀሪቡ ኣሎ ለይቲ ድማ ሓሊፉ መዓልቱ ቀሪበ እያ ስለዚ ግብሪ ጠልማት ካባና ኣርሒቕና ኖ ድማ ግብሪ ጠልማት ካባና ደርቢና ኣፅዋር ብርሃን ኣርቋር ብርሃን ንልበት ትጓይላ ብዝተክላንና ኣይኮነን ብቕኖ ድማ ብምንዝርና ብቕዳንና ኣይኮነን ብባስን ብቕንዕና ኣይኮነን ከምቲ መዓልቲ ብቕንዕና ንምበር ንጎይታ ኢየሱስ ክርስቶስ ዝኣልበትዎ እምበር ንድማ ንግዜታ ኢየሱስ ክርስቶስ ልበትዎ ደኣ እምበር ነዛ ዓለም እዚኣ ከቶና ይትንክልዋይ ጳውሎስ ስለዚ ኖ ድማ ሎሚ እግዚኣብሔር ናባና ምድሓኑ ዘቀራረበሉ ዘመናት እሞ ነዚ ምስጢራዊ ቃል እዚኣ መዝገብ ልብና ክንፅሓፍ ስለዝግባኣና በዚ ምክንያት እግዚኣብሔር ናባና ምድሓኑ ኣምና ዘቀራረበሉ መድረኽ ኢና ዘለና እግዚአብሔር አምላክና ምድሓኑ ክውጀልና ካብ ዝተበደቀስናሉ ናይ ሓጢአት ባርነት ነፃ ክወፃና ንዝተኣሰብናዮ ናይ ሓጢአት ሰንሰለት ክወጣተልና ንዝተገነዝናሉ ናይ ሓጢአት መግነት ክፈትሓልና እግዚአብሔር ዝፀርቡ ይደግፈልና ሎምዝንፀኒዕና መዝሙርና ድማ ብሳ ልብና መሊኡ ወይ ልብና ብዝተጀመረ መዝሙር ግና ብሂወትና እንታይ ንውቅርና ሃዋርያ ቅዱስ ጳውሎስ ግብራዋርያት ምዕራፍ 16:30 ያው ቃል ከምዚብል ኣብዚ ቃል እዚ ጳውሎስን ሲላስን ድማ ተኣሲሮም ነበሩ ብምክንያት ወንጌል ብምምስካሩ ዓለም ስለዘይተቐበለቶም ተኣስሩ ይብል ኣብዚ ምክንያት ዝግና ቅዱስ ጳውሎስ ኣብ ውሽጢ እስር ቤት ምውሃል ካብ ፍቕሪ ክርስቶስ ብፈለየ ንመን ዝበለ ሃዋርያ እሞ ነይሩ ፍቕሪ ክርስቶስ እስር ቤት ኣይፈለዮን ፍቕሪ ክርስቶስ ስቃይ ኣይፈለዮን በዚ ምክንያት ኣብ ውሽጢ እስር ቤት ብምኳን ይብል ኖ ድማ ድምፀው ኣብዮምና ጨደሩ ንኣምላኽ የመስግኑ ነበሩ ኣመስጊንና ሓቀ ስለዚ የመስግኑ ነበር እዮም ብቃል እዚ ብምስጋና ቃሎም ግና ዝተኣስሩሉ ሰንሰለት ተበልሰ ኣብ ደገ ቤት ማእሰርቲ ድማ ተበጣጠፈ እዩ ስለዚ ምስጋና እግዚኣብሔር ኣብ ውስጥና ንዘሎ ናይ ሓጢኣት መዝገብ በጣጢቱ ዘውፅእ እቲ እግዚኣብሔር ፈፂሙ ዘቀራር ዳእምበር እንዲሁ ናይ ሓጢኣት ዓለም ጤርናዮ ናብ ዓልናታ ዝመፃናየ ዓለም ክንመልስ ዝገብረና ኣይኮነን ምስጋና እግዚኣብሔር ስለዚ ካብ ዘመስገናሉ ሂወት ዝተበፀሰ ሓጢኣት መድረኽና እንታይ ብዓት ኢና ኮ ዝዘመርና ልኢድና ኣቅድሚ ዝዓለም እዚኣ ድማ ንሓጢኣት ኖ ድማ ደርፊ ነሸብሸበሉ ስለዚ ብዙሓት ኢና ኮ ኖ ድማ ኣቅድሚ እግዚኣብሔር ተንበርቂኽና ዘሸብሸብናሉ ነዛ ሓጢኣት ዓለም እዚኣ ዝበለ ድማ ንረክሰት መድረኽና ዝስጉመሉ ስለዚ ድማ በዚ ምክንያት እዚ ነቲ ምስጣዊ ቃል ሃዋርያ ቅዱስ ጳውሎስ ሰንሰለት ተበትከ ሎሚ ዝተኣሰርናሉ ናይ ሓጢኣት ሰንሰለት ብምስጋና እግዚኣብሔር ክርስቶስ ይግቦ ሎሚ ዝተኣሰርናሉ ናይ ሓጢኣት ባርነት ብምኖ ድማ ብምስጋና እግዚኣብሔር ተበጣጢቱ ናብቲ ናይ መንግስቲ ኣምላኽ ኣፍደገን ኣብረሉ መዝገብ ልብና እናተቀራረበ ክኸይድ ይግባእ መዝገብ እግዚኣብሔርን ኣመናት ክንጥንቃቅ ይግባእ ኣለ
ስለዚህ በዚህ ምክንያት እዚህ ኖርማ አፍስተ አፍረስ ተለክታ ላይ ተበስከግና እርሱን ካቤት ማሰብ ይሆን ጠከን ዘይክል አዲያተኛ ሰልማ ካል ሐጢያት ገላገላክ ስለዚህ እዚህ ታፍሪ ተባይሉ ተለክና ቅዱስ ጳውሎስ ኖርማ ውስጥ ሰብየት ምስተመረ ኖርማ ቤት ቤት አሲሮም ዘነበሩ ነፍሳትማ ታሲሮም ዘነበሩ ተሰለክለክ አንተ ሰንሰለት ዝኔ ሐዲያት ማሰር ትንሳሬ ሰንሰለት ለተበጣጠ ተበጥይቱ ዘሐልፍ ህይወት አይቆይ ስለዚህም ወን ለታብዩ ወዘመና ለትግዚአብሔር ምኸይን ቀራረብ አፊሩ አለማ አጥቢቅና ንዘላ ሐዲያት በትርናና ቢያብሔር ክን ቀራረብ ተጣፈይ ተፋይልና ፍጹም ቢያብሔርን ሐዲያትን ፍራፈባችላኒ ሎሚ ከም ሐዲያት ተነሪቁ ለልማ ከመንደር ተደረክ ተደሪቁ ነሃን እግዚአብሔርን ምኸይን ረአ ከልክልና ፈሎኔ ሐዲያት መንደቅ ተፋይ ተፈሌድማ ያርገና ባላክም ይገርማል። እኔ አፍስ አውልስን ታይ አፍሐት ያስሞት ስለዚህ አብይወትና ሞት ተሸክማ ነበርን ተጣሃሊና ለታል በሐቂያ ፍጽምና ካብይደስና ያው አባርነት ይወጣ ይካለና ነው። ስለዚህ ለዚህ ተዋለና ወለታ ለዚህ ተፈጸመና አጋልም ፍጻምድ አይንና ካመስ ቀልጥማ ተሳብዶ አርጣ ለዚህ ተገበና ወለታም ግፋር አይካለና ነው። ለማ አይንና መስፈን ተመሰሰነኝ ለዚህ ተገብሎ ለታ ተዘከረመኒ መገም ማህተም ልቡ በማህተም ክርስቶስ ተጠፈመኒ ምክንያቱ ሎሚ ቅዱስ ቁርባን ወሪ ተቀበለው ሰብግና ከረፈለ አይገርምኩም? እቶም ጌታ ዓለም ኢየሱስ ክርስቶስ በመሳሌም በአብነታውን ከመጣን ዘይበለ መንግስት አምላክ አይአቱን ይተባይሉ ተነግረሎ ኃጢያትን እግበደልን ዘይተረሆም ናብያ ይገልጻሉ ታይ ማይገርም? ፍጣናት ቆም ቀራሎም ዘይቅም ቀራሎም አቀደ እግዚአብሔር ንሳቱን ገና ንጻሃኒ በደል የብሎምን በጥንታ ተበለሰብነት የብሎምን ተምናት ማስ ቅዱስ ቁርባን ግን ቀርብ ግባና ገና እንትናይ ምክንያቱም አቅሩትስ ቁርባን ምቅራብ ማለት ካባሃዲ አባርነት ነጻ ሙጣ ማለት እንትዛ አበሰብነት ካፈጥን ካምንጻ ማለት አሪያ ቅዱስ ዮሐንስ ንስከም ይሉ አጥያትን ነውልማ አጥያትንና ቅዱስ ቁርባን ወስቶ ተመን ይፋል ለታሁት ዝምል ተለያደሉ ቅዱስ ቁርባን ወስቶ ነው አለ ተንዝ ደለኝ ቅዱስ ቁርባን ተፈጸመ ይመል አቤት አቤት ሐጢያተኛ ታታይቶም ሐጢያተኛ ታታይ አይቆና ለበባሉ ተደፍሮ ስለዚህ ደለሁም ሐጢያተኛ ቁርባን ተባይቶኩን እንጂ ለዚህ ዓለም ሽፋን ከይቆም ስለዚህ ደም ክርስቶስ ተፈጠረን ሐጢያተኛ ሰው ማቴዎስ ወንጌል ምዕራፍ 26 ካቶሊክ 26 ተጻፈ ብሎ ያውቃል ታይዝል ለዚህ ንጹህ ዓለም ዓለም ነው ባረሆን ቀደሶን ቢሉ ንቁልን ህዝብ ዓለም ህገት ሐጢያት ተፈጽም ነይ አዲስ ኪዳን ደበይ እትደሙ ካብ ሐጢያት ስለተዘለሰ ናፍቁዋ ክርስቶስ ቀርብ ይገባል። ስለዚህ እዚህን አመላ ህዝብ ዓለም ካብ ሐጢያት ዘንጽ ነይ አዲስ ኪዳን ደበይ ኢየሱስ ክርስቶስ ደም ለዓለም ካብ ሐጢያት ስለተፈጸም ለይወት ፈጽም ከጥርን ከንጽህ ተፈጸመ ደም ለአንበር እንዲሁ ካውሪ ህናን ፈነብረሉ ፈሪህናን ፈንጠቀቀሉ ሐዲምና ድማ በማዕዶ ከመአይሁ ዳውያንና መስቀል ከነሰባለሉ ለበጣ ህይወት አይኮልን አይገርምኩም? ሎሚ ንክርስቶስ አይሁዳውያን ስለዘቀተሉ ለድነቅ ነው ሆነ አቀይ ምክንያቱ አፍ ዘመን እንትን የረን ተቆውን ለአይሁድ ጎይታ ከመገረም ተካላከል ሁሉ ነይ ለቃላውስና ይህን ይቆውን አይሁዳውያን ክርስቶስ ዘም ተጽይፈም በማዕዶ ይቃምቶል ነው ለምን እንደተፈጸመ ክርስቶስ ግን ኖርማ በማዕዶ ዘቋለ ተቃይነ ተዘይቆይ ምታካላ ዘዋሃ አለት ነሳቢያ ስለዚህ ኖርማ ሎሚካ ባይሁዳውያን ፈሌና ህይወት መሪ እንደመጀመሪያ ጊዜ ነፍስ ተገብሮሉ ዕለታ ዘንጅዑ ገጥ ጎይታ ተጠፍቀን ምስክርነት አጲላጦስ ዶክሪን ፈቃደኛ ኮይ ምሰረፈ መኒ ነው መጣው ደይቆነ አልቂ ፈላፈንቹ ምንተን ከነታ ዘአክል አራ ተጣቢቁ ዳህር ምስና ዳህር አራት ምጥራው ጎይታ እንስ ኢሉን ተተጾ ለታ ጠይሩዋ ዘይፈልጥ እንደውድማ አራቱ ተጠውር ኃይል ምትረከበ ዳህር ዝግና ነውድማ በደባባ ጲላጦስ ለመጀመሪያ ጊዜ ጎይቶ ከፍስ ዝሰረፈ መጣው ማቴዎስ ዮሐንስ ወንጌል ምዕራፍ 5 ካፍረ አለኝ ይዘሎ ያው ታሪክ ሙሉ ከባህዲያት ዓለም ዝተገላገለ ነታን ጸሮተ ዓለም ነዞ ጸሮተ አራት ዝጸረ ኖርማ መገድ ተጠፈመላለስ አዋጅ ክርስቶስ ተነግሮሉ መጣጉ ነገር ግን ለዚህ ኖሩ ለነን ተአምራት ገደረሉ ክርስቶስ እዚህ ተገብረሉ ዕለታ ዘንጭቶ ክዳናለና እዚህ ተፈደና ክዳን ምን ይገጥዩ ማና እንዲናት ዲና ያልቀ እዚህ ገዛ አላየው ክዳን ዝን አይመል አቤት አይራፍ ለናገሩ እዚህ ገዛ እዚህ ተፈደና ዘልና ክዳን አይመል አቤት ስለዚህ እዚህ ክዳንና እዚህ አይደለኩም ለይ ለኸይድ ይረጅ
አቤት አጆማይ ትክክለነት ክርስቶስ ዘንድ መስከራይ። ስለዚህ አይካልኝ አደ ነገር ከነንጥይና ለሐናውን እጥጋት እግዚአብሔርና ክርስቶስ ደም አደገናይ ወርቅም ብሩርናይ። ስለዚህ ተአደገና ክርስቶስ ንሱን አሁንን ከውን ካመረጠና ለሐናናይ ክርስቶስ ንበይሙሃን ከክርስቶስ ይወን ከአናት ነብረ ልትባአና መደፍ ይሎና ይባሉ። ምክንያቱም ቅዱስ ጴጥሮስ እንታይሉ ለሐናይሉ ደም ኢየሱስ ክርስቶስ ይሉ በተሐላፊ ድብያ አና ያለና ያወርቅም ብሩርን ዘይኮነስ ደሙ ኢየሱስ ክርስቶስ አደገና ጥዋት አምላክና ማይ። ስለዚህ ክርስቶስ ደሙ ተአደገና አጥዋት እግዚአብሔርና ለዚህ ተአደገካ ሰባይ አደካንን ይካይፈቆኛ። ስለዚህ ህወትና እግዚአብሔር እግዚአብሔር ንክርስቶስ ወፈየ መስዋዕት ልቦና ዘለዋነ ከወኒ ግባ ምክንያቱ ሐዋርያት ቅዱስ ጳውሎስ ለዚህ ኃጢአት ሰንሰለት በጣጥቶ ለተማዋከር ሰርቤት ነበር ሰባት አማሰር ኃጢአት ፍጽም ገላገለው ቢሉ ለምን ኃጢአት ዓለም ዝነብር ሰጥሱ አለቃት ነግሮኩ ማቴዎስ ወንጌል ምዕራፍ 18 ቁጥር 18 አብቃለ ዘንታይ ዝልት ወይታ አፍሪፖስ ናይ ቅሳሪያ አዲ ዛባ ሰባት ወድ ሰመኒ ብሎ ዝብል ሐቶ ምስሐተ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 አለቃል አብቃለ ዘንታይ ዝብል ይተነግሩ ነው ወይታ አለ ኢየሱስ ክርስቶስ አብቃለ ሰባት ወድ ሰመኒ ብሎ ዝብል ሐቶ ሐቶ ክርስቶስ ግን መላስ ተቀነዳ ወስድሏት ነው ነው ለዚህ ሐቶ ዲን ዝመለሱ ሰባት ከነምጣ አይኮናል ዛባ ቤተ ክርስቲያን ለሙን ለሪማ ኩወር አለ ካሞራ ያቋርጣ አይፈልግ ዛባ ዝመጣ አምላክ ክርስቶስ መላ እስራኤል ቆቆ ወረ ተመሊአ ከምዝ ነበረስ ለሙን ዛማን ዓለም ጥባ አይተወርኛ ዛባና ለሙ ዓለም ሰናይ አይተወርኛ ሰናይ መንገዱን አይፈቀደኛ። ስለዚህ ለዚህ ምክንያት ሰባት ወድ ሰመኒ ብሎ ምክንያት ወረኩብኝ ለሰባት ካርናይ ቅድስና መድረክ ንዳህ ዝመለሱ ናውላይ ቅድስና ፍራህ ለገይወጡ ዘሰናህል እንቅፋት ይቆ ዛሃዱን ወረካ ቤተ ክርስቲያን ይወርድ ተፈሪ ዛሃዱን ወረካ ቤተ ክርስቲያን ነእምነቱን ከሂዶም ትከዱ ምክንያቱ ምስጢር ቤተ ክርስቲያን ከይፈረድዎ ቤተ ክርስቲያን ከንጣዖት ዝፈለጥዋ። ስለዚህ በዚህ ምክንያት በትዝነጥና ከባቢ ወሬ ተበኪሮም ከቤተ ክርስቲያን ህይወት ሄቆም ለድማነታ ዝነበረ ስቶር ዝላአትዮም ሓዲጎም መካን ወላድ ንምኳል ለድዮም ገዲፎም ማዝኸዱ ብትሓ። ስለዚህ ነድማዝቅ አልዚን ባርኮይታ ለታብዛዕባ ክርስቶስ ጥብቅ ወረዘ ይተውር ዝነበረት ኢየሩሳሌም ኢየሩሳሌም ዛዕባ ወድ ሰምንታይ ትብላላይ ዓለም ለውን ዛዕባና ጥብቅ ኣይተተውርን ያሞ ከምቲ ዓለም ትብሎ ንነብር እንተላሃሊና ግን ንሕና ደቂ ኣምላኽ ዘይኮን ላፍደቂ ዓለምና ከምቲ ኣምላኽ ዝደልዮ ንነብር እንተላ ዘይሃሊና ግን ከምቲ እግዚኣብሔር ዝደልዮ ዘይኮነስ ከምቲ ዓለም ትደልዮ ኮይና ንነብር ኣለና ምንባርና ብርሃን እናበልና ቀልማ ንነብር ኣለና አጥቅቀና በእና ኃጢአት ይነብራል አመድማ አጥቅቅና እናልና አረፍሰት ይነብራል እና አጥንያቱ እስከም አምላክ ዘይነብርስ ናይ አምላክ አይኮንም። ስለዚህ እኛ ትነብረሉ ተጠዋናል ጣውቂ ከም አምላክ ክንነብር ከም እግዚአብሔር ዘለከን ከሆነ እግዚአብሔር ጠውቅና። ስለዚህ በዚህ ምክንያት ዲሃ ወይታ እግን ሁሉ ህዝብ ዓለም ዝፈስስ ናይ ሓድሽ ኪዳን ደመዩ ዝሙሉ ህዝብ ዓለም ሕድገት ኃጢአት ዝፈስስ ናይ ሓድሽ ኪዳን ደመዩ ኢሎ ለዚህ ደም ክርስቶስ ምን ይፈጥራል ማጥያተኛ ታጥ። ስለዚህ ደም ክርስቶስ አይይልኝ ደም ክርስቶስ አባቱን ያያልኩኝ ካማከልና ኃጢያቴን ለይን ክርስቶስ ከልሰባለሁ ካማከልና ነድማ በደም ክርስቶስ ከነጠ ነድማ ዘይከል ኃጢያት አለኝ ክርስቶስ ከልሰባለሁ ይላል። አሬት ቅዱስ ዮሐንስ ምስክርነት ከንዲል አቀዳሚት መልእክት ከንዲል ኃጢያቴንና ንተረና ንረስና ንጥብራለን አይሉ በዛ ቃል ያጠበርኩ ሆይና ከኝነት ኃጢአትንና ንተረና ንረስና ንጥብራለና አባላውን ሐቅ የለን ንእግዚአብሔር አቡንም ሐሳቡን ገብሮልና ኢሉ እግዚአብሔር አቡንም ሐሳቡን ገብሮልና በኃጢአትና ተአምንና ግና ካልኃጢአትና ሁሉ ከንጻና አደረ ደም ኢየሱስ ክርስቶስ አለማይ እዝን ደም ዝደን ፈልመል ለዚህ ኃጢአቱ ተአምኔ ለዚህ ኃጢአት አብግል ክርስቶስ አንታምን ግራ ማርያምን ተፍረት አብግል ክርስቶስ ወዲአ ንብዓታ ብእኖ ድማ ብንብዓታ እግሩና ሓጥለት ብፀጉራና ደረፀት ብሽቶና ቅበት ስለ ሓጢአታት ኣሚና ብክርክር ኣበግር ክርስቶስ ወረቀት ማርያም እንተፍረት ምኳን የድልየና ኣሕዋት ሎሚ ግን ስለ ሓጢአት ዝበክ ንብዓት የለን። ምክንያቱ ንሓጢአት እሞ ኣፍቂጡ ዝረአ ዓይኒ ይዘ ንሓጢአት እሞ ዝነብዐን ኖ ድማ ንብዓት ዘፍስስ የለን ሎሚ ንብዓት ዘፍስስ ሰብ ስለ ፍቅሩ ባል ስለ ፍቅሩ ወዲ ይ። ስለዚህ ሎሚ ንብዓት ዘፍስስ ሰብ ስለ ፍቅር ገንዘብ ስለ ፍቅር ዓለም ይኮይ ምክንያቱ ነድማ ስለ ኃጢአቱ ከማርያም እንተርበት አብ እግሪ ክርስቶስ ወዲቁ ልነፍሕ ሰብ ግናወልሓለ
ስለዚህ ኃጢአትና ዘይነባና አቀድም እግዚአብሔር ለዳግም ንባርነት አዳምን ይሆን ናፍቆል ዘወረደ ህይወት ለምን ነብረሉ ተላሃሊና ለቃምላ ኃይል ለቃምላ ሙባን ኃጢአት ሙጣ ነሳ ሙጣ ስለዚህ እዚህ ኃጢአቱ ተአምነ ግን ኃጢአቱ ሁሉ ነጽ እዚህ ደም ክርስቶስ አውሎ ስለዚህ ሐዋርያት አገልግሎትና ፍጹም ከሆነ ወዘና ለማናይ ገለፈት ቁዞ ከሆነ በአላህ እግዚአብሔር ተመረጡ ከሆነ መንገድና እግዚአብሔር ሆቆሰሉ ከሆነ ህይወትና ለማማደር እግዚአብሔር ከሆነ ህይወትና ሁሉ በመገድ እግዚአብሔር ከቅዱሶች ፍጥምና ሁሉ ወጥን ይባና ለይተረውን ህይወትና እግዚአብሔር አይኮነን ቅዱስ ጴጥሮስ ሊድርደው ነው ተሐለፈ ዘመን አፍሎኩ ተሐለፈ ምክንያት አመት አብዳ አመት ወሊዱ ለታለሙ ንጥበይ ሀጋስ አመት መጣፍናላ የተክርስቲያንና ናይበረፈት የክርስቲያን ያሞ በዝሮ ግን ያሱን አመት መስተጋገርን ታየራትሉ አርአነ በቁጣ ሐሙስ ተማአታቶች ተማአታቶች እዘን ማአታት ቢያትን የወታሪ ቤተክርስቲያን በእንተ ተመቆቱ ለዮሐንስ ማለት ዮሐንስ ጥመጥመ ቀለለቆት ቅዱስ ዮሐንስ በእስራትን በግርፋትን ምኖርማ በሄሮድስ አፊሩን ተቀጠለን ናይስቂያት ማአታ ተባየሉ ቋን ተፈጠዋ ነገር ግን አደ ምስጥር አለው አብዱዋን ቤተ ክርስቲያን ሳይበት ሁሉ ተደናይ ተጠቀ ምክንያቱም ቋው አቡነ ማይዴ ተሰባለው በማይኑ ግን ሐጠለለን ተመደባ አይፈናን ግን ምክንያቱም ወይታን ሳይዝብል አንወድማ ከምሳራ አውቆ ይመጣለፉ አትክዳኑ ሐጢውን ጥልአን ይሰግና ብጾይ ወይ አትክዳኑ ሐጢውን ጥልአን ይሰግና ብጾይ ነው ከጋው ገጽታን አይፈነን ውስጣው ገጽታን አግያብየን ሐጥን ይደልናሉ እንደ ማለታት ያቱን ዝተላሏ ድማ ፈጢና ካለ ሐጢያት ማይን ርሳስጋ ከብጥሪ ንሳልማ ርሳተነ ጻጥያ ለታትነት ዘመን በሐዲስ ወክል ጸጋ ከንከል ከምዘለና ናምኔ ሐዲስ አመት በሐዲስ ወክል ንተጋገር ዝተላሏ ይያውቃ ስለዚህ ወናነት ንጻልም አመት ሳይነት ይዋፍልና ሐዲስ አመት ባረግ ይወት ለሐዲስ አመት በተበከለ ሐጢያት ይወት ለሐዲስ አመት ምስግዲያብየር ዘይተቀራረበ ይወት ለሐዲስ አመት ለማ እግዚአብሔር ዘመናት አርስ ዘመናት እንትገበሉ ይወት እግዚአብሔር ለተለወጥ ይወት እናት ለሐፍኩን ምድር ተላሃሊና እግዚአብሔር ይሳለ ስለዚህ ፍቅሩ ከአምላኩ ታና ሁሉ ይወትና ሐዲስ አመት ሐዲስ ይወት እናት ለምንባክ ምስሉ ተባና